250 ብር 250 ብር ርካሽ ነው። እቺኛዋስ በእነሱ ደግሞ ያው እስከነ ላያቸው 350 እና 400 ናቸው። ከፋይ ነው አሁን? አዎ በከፋይ። እሱ ገበር ነው ወፍራም አለው። በጣም አሪፍ። እነዚህ እነሱም እንደዛው ተመሳሳይ ነው ዋጋቸው? ተመሳሳይ ናቸው። ከፋይ የከለር ልዩነት ነው እንጂ እሱኛው ብቻ ይለያል። ሰላም ሰላም፣ እንዴት ናችሁ ውድ የገበያ ቤተሰቦች? ሰመረ ነኝ ከገበያ ቻናል። እንግዲህ ለዛሬ በእናንተው ጥያቄ መሰረት በደብረ ብርሃን ከተማ ተገኝቻለሁ። በአንድ የመጋረጃና የተለያዩ ምንጣፎች መሸጫ ሱቅ ቤት ውስጥ ነው የተገኘሁት። እንግዲህ እዚህ ሱቅ ቤት ውስጥ ምን ምን አይነት አገልግሎቶችን ይሰጣሉ፣ ዋጋቸውን ምን ይመስላል የሚለውን ወደ እናንተ የምናስተላልፍ ይሆናል። አብራችሁን ቆዩ። እሺ እህቴ እንዴት ነሽ? እግዚአብሔር ይመስገን ሰላም ነው አለን። አመት በዓል እንዴት አለፈ? አመት በዓል ቆንጆ ነው። እንዴት አከበርሽ? ገና ያው ባሪፋ አክብረናል። እንግዲህ በአመት በዓል ብዙ አይነት እቃዎች እንደሸጥሽ ተስፋ አደርጋለሁ። እውነት ነው። እስኪ ስምሽን ለተመልካቾች አስተዋውቂ። እሺ፣ ቤዛዊት ተስፋ ይባላለሁኝ። በደብረ ብርሃን ከተማ ውስጥ እህል በረንዳ አካባቢ የመጋረጃ ቤት አለኝ። መጋረጃ፣ ፍራሽ፣ አልጋ ልብሶች እንዲሁም የሶፋ ጨርቆች ይዛለሁ። አበቦችም አሉ። ያው የአቅማችንን ሁሉን ነገር በትእዛዝም እናቀርባለን፣ በትእዛዝም እንሰራለን። ኦኬ። ከመጋረጃ በተያያዘ ብዙ አይነት አገልግሎቶች እንዳሉ ነው ያየው ያለሁት። ኮንፈርት አልጋ ልብሶች አሉ፣ መጋረጃዎች አሉ፣ አበቦችም አሉ፣ የሶፋ ጨርቆች አሉ፣ የውጭዎች ሶፋ ጨርቆች፣ ምንጣፍ አለ። በቀላሉ ሊታጠብ የሚችሉ አነስ ያሉ እንትን ያላቸው ክብደት ያላቸው ምንጣፎች አሉ፣ የሶፋ ጣልጣሎች አሉ። እሺ፣ እንግዲህ አንዳንድ ሳምፕሎችን እየወሰድኩኝ ዋጋቸውን ትነግርኛለሽ ማለት ነው። ያለሽን አገልግሎት ነግረሽኛል። እንግዲህ እስኪ ከመጋረጃ ልጀምር። በአሁኑ ጊዜ አሪፍ መጋረጃ የሚወደድ የትኛው ነው? ያው እነሱ ናቸው ብዛት ከፋይ ይባላሉ እነሱ። የትኞቹ እነዚህ? አዎ፣ ወፍራም አላቸው እና ከፋይ ናቸው። ከለር አላቸው አንድ ሰባት አይነት ምናምን ከለር አላቸው። ያው እሱ ጋር ሁለት ከለር፣ እዚህ ጋር ሶስተኛ ከለር፣ አራት ወደ አራት ከለር አለ ሱቅ ውስጥ። በከፋይ ዘሮች ይባላሉ። ቆንጆ ናቸው። ከነሱ ደግሞ የተሻለ ደግሞ እሱ ጋር ያለው ተገላብጦ የሚሰፋ ነው። ይሄኛው ደብል ፌስ ነው። አዎ፣ በሁለቱም እንደዚህ ስታረገው ከላይ ተገላብጦ በራሱ ነው ስናወፍራም አለው። በጣም ቆንጆ ነው። በእንደዚህም በሽንሽኑ ይሰራል። እዚህ ጋር ባለችችን ሳባ በእንደሱ በዱላው የሚሰራ በሱ አይነትም አለ እና ያው በትእዛዝ በማንኛውም በፈለገው ሰው በፈለገው አይነት ሜትር ዋጋ ይሰራል። እስኪ ከዚህ እችኛዋን ጀምር። ምርጥ መልክ አላት። አሪፍ ናት፣ ደስ ትላለች። እስኪ እችኛዋ ዋጋዋ ስንት ነው? እሷ በዋጋ 250 ብር ነው። እንዲህ ቆርጠን ምናምን ብንፈልግ መግዛት መቁረጥ ይቻላል ወይስ እንዳለ? አለ ያው ስለሚኖር ውስጥ በትእዛዝ ይሰራል። በሰውየው ቤቱ ልክ ይሰፋለታል እንደፈለገ ማለት ነው። በጣም ጥሩ። ዋጋዋ ስንት አልሽ? 250 ብር። 250 ብር ርካሽ ነው። እችኛዋስ? በእነሱ ደግሞ ያው እስከነ ላያቸው 350 እና 400 ናቸው። ከፋይ ነው አሁን? አዎ በከፋይ። እሱ ገበር ነው ወፍራም አለው። በጣም አሪፍ። እነዚህ እነሱም እንደዛው ተመሳሳይ ነው ዋጋቸው? ተመሳሳይ ናቸው። ከፋይ የከለር ልዩነት ነው እንጂ እሱኛው ብቻ ይለያል። እሱ አጠገብ ፊት ለፊት ያለው የዚህኛው 450 ብር ነው። ይሄ ዳብል ፌሱ ነው። በሁለቱን ማድረግ እንችላለን። ተገላብጦ ነው። በጣም ነው የሚያምረው። ያው ስፌቱም ይለያል። በእንደዚህ በሽንሽኑ ስፌት ይሰፋል። በጣም አሪፍ ነው። እስኪ ይሄኛውስ? እሱም የዛኛው ቅድም ያሳየው ከአይነት ዘር ነው። ከፋይ እዚህ ጋር ግን አለ ኮተን 250 ብር በሜትር። የትኛው ይሄ? እዚህ ጋር ያለው ነጭ? ይሄኛው? አዎ እሱ ጨርቁ ይለያል። ይሄ ኮተን ነው? አዎ ኮተን ይባላል። እሱ 250 ብር። 250 ብር ተመጣጣኝ ነው ዋጋው? አዎ እዛም ከዚህም ከእንትኑም ከውስጥ በኩል አለ 200 ብር። እንደ የአቅሙ ነው፣ ሰው እንደ አቅሙ እንዲገዛ ባለ 200 ብርም አለ። ይሄኛው እነሱ 350 ናቸው። እንደ አይነት ናቸው። ከነዛኞቹ ጋር ከለር ነው ልዩነት። ከየት ነው የምታስመጡት እነዚህ መጋረጃዎች? እኛ ከአዲስ አበባ ነው የምናመጣው። ከአዲስ አበባ ነው የምታስመጡት? ብዙ ጊዜ ምን አለ መሰለሽ፣ በተለይ ከኢትዮጵያ ውጭ የሚኖሩ የሀገራችን ሰዎች ከዛ ሲመጡ የራሳቸው የሆነ መጋረጃ ሲፈልጉ ከዛ ነው ይዘው የሚመጡት እና አንቺ ምን ትመክሪያቸዋለሽ ለነዚህ በሀገራቸው
እዛ ውጭ ያለውን አይነት መጋረጃ እናንተ አምታችሁ እዚህ መሸጥ ትችላላችሁ ወይ? በሚገባ በደንብ አርገን ከነሱ በተሻለ እንሰራለን ብዬ አስባለሁ አይደል? እንደሚፈልጉት። ስለዚህ ከመድከም ባዶ እጃቸው መጥተው እዚህ ደብረ ብርሃን በተለይ የደብረ ብርሃን ተወላጆችና አካባቢው ያሉ ሰዎች አዎ የፈለጉትን በፈለጉት አይነት ዲዛይን ሰርተን እናቀርባለን በተመጣጣኝ ዋጋ። በጣም ጥሩ። እነዚህ መጋረጃዎች አልጠየቅኩሽም። እነሱ እዛ ጋር የነካቸው አይነት ኮተን ናቸው እስከነጌጡ ነው። ወፈር ይላል ግን ይሄ አዎ ኮተን ይባላል እስከጌጡ ነው። እንደዚህ ክላሲካሉ ጭምር ማለት ነው እስከጌጡ ነው በእንደሱ ይሸጣል። ዋጋው እንደፈለገ ነው። እስከዛ እስከ 4500 እስከ 5000 4500 ነው። ገበር አለው 6 ሜትር ሆኖ ማለት ነው። የውስጠኛው 6 የላይኛው 6 ሆኖ የላይኛውን ጨምሮ ለ3 ሜትር ቦታ እንደ ቦታው ይለያያል። እንትኑ ማለት ነው። እሺ በጣም ጥሩ። እነዚህ ማ እነሱ ነው አልኩ። በእነዚህ ደግሞ ዳንቴሎች ናቸው። በነሱ ትንሽ ዋጋቸው ቀነስ ያደርጋል። ያው የጊዜው ነው። አሁን ፋሽኖቹ ናቸው ቆንጆና ጥሩ ዋጋ የሚኖራቸው። እነዚህ ደግሞ ትንሽ ቀነስ ያደርጋሉ። ከገበሩም ውጪ ይሸጣል፣ እስከነ ገበሩም ይሸጣል። እስከዋና ማለት ነው ፍራምና እስከነ ገበሩ ስንት ነው? እሱ 2500 55 ሜትሩ ማለት ነው። ለፍሬንቹም የሆነው 55 ሜትሩ እስከ 2500 እስከ 3000 ብር። በጣም ጥሩ። ለሳምፕል ያክል ይሄንን እነዚህ መጋረጆችን ማየት ይችላል። እስኪ ሌላው ደግሞ ምንድነው ያለሽ? ይሄኛው ምንድነው? እሱ ደብል ፌስ ይባላል። በሁለቱም አቅጣጫ የሚለበስ ኮንፈርት አልጋ ልብስ ነው። ኮንፈርት? አዎ። ስትገባ ማየት ይችላል። አዎ ይችላል። ማጠፍ ላይ ግን አንቺ ነሽ የምታጥፊው። አልችልበትም እኔ እዚህ ላይ ብዙ አይደለሁም። ምንም ችግር የለም። እሺ። ከለር አለው የተለያየ የፈለከው ነው አይነት ከለር አለው። ወፍራም ነው። ደብል ፌስ ነው። አዎ በሁለቱም አቅጣጫ ይለበሳል። ጥሩ ስሜት ይሰጣል። ስትይዞ ምቾት አለው። አሪፍ ናቸው። ቀላል ናቸው። በቀላሉ የሚገዙ ናቸው። ብዙም ኮስት የማይጠይቁ ናቸው። ይሄ ዋጋው ስንት ነው? 1000 ብር እስከ 950 የሚቀንስም አለ። ወደ 500 ብርም አካባቢ አለ። ከሱ ትንሽ ወረድ ያለ ኮምፎርት። አዎ ኮምፎርት። የቱ ጋር ያለው ማለት ነው? እዛ ጋር ከላይ ያለው ይቀንሳል። እሺ እንግዲህ ይሄንን ራስሽ ነው የምታጥፊው። ላስቸግርሽ ነው ትንሽ። ይሄኛው ነው እሷ ቀንስ ታደርጋለች። 600 ብር አካባቢ ይሄኛው ነው የሚቀንሰው። አዎ የሚቀንሰው እሱ ነው። ስንት አልሽኝ? ይሄኛው 600 ብር ምናምን። 600 ብር። ልዩነቱ ምንድነው? የጨርቁ ጉዳይ ነው። የጨርቁ ትንሽ ያኛው ይሄኛው ጠንከር ይላል። አዎ ለስላሳ ነው እሱ። ትንሽ ያው ቀንስ ይላል ዋጋውም ጥራቱም እንደዛ። እሱኛው ደግሞ የተሻለ ነው። ከዛኛው የተሻለ ደግሞ አለ፣ ባለ 6 ከረሜላ የሚባል አሁን ለጊዜው አልቆ ነው። እሱም አለ እስከ 2500 3000 ብር ድረስ። ተደራሽነታችሁ ምን ያክል ነው? አሁን ለምሳሌ ብዙ ጊዜ ይሄንን ቪዲዮ የሚያዩት ውጪ ያሉ ኢትዮጵያውያን ናቸው እና ደብረ ብርሃን እና ከከተማውና ከከተማው ውጪ ላሉ ቤተሰቦቻቸው መግዛት ቢፈልጉ እናንተ በቀላሉ ማድረስ ትችላላችሁ እነሱ ወደሚፈልጉበት ቦታ? ምንም አይነት ችግር የለም። እኛ በቃ ያው መደረግ ያለበት ነገር በሙሉ እናደርጋለን። ምክንያቱም እዚህ ያው ስራው ላይ እስካለን ድረስ ቢሆን ደስ ይለናል ብናደርስላቸው። እና ውድ የገበያ ቤተሰቦች እንግዲህ የእናንተ መምጣትና ድካም ሳያስፈልጋችሁ እናንተ ባላችሁበት ቦታ ሆናችሁ ከባለቤት ዋጋ ኮንታክት በማድረግ እናንተ ወደምትፈልጉበት ቦታ በቀላሉ ማድረስ ትችላላችሁ ማለት ነው። የፈለጋችሁትን አይነት እቃዎች አሉ እዚህ፣ መጋረጃ፣ ኮምፎርቶች፣ የአልጋ ልብሶች እና የተለያዩ ምንጣፎች። ይሄ ምንድን ነው? ያኛው ምንጣፍ ነው። እሱ እዚህኛው ትራስ ነው። ይሄኛው ትራስ ነው። ኦኬ አሳስሽ ነው። ይሄኛው ምንድን ነው? ምንጣፍ ምንጣፍ የመሬት ምንጣፍ በ3 ሜትር የሆነ ምንጣፍ። አዎ ኦኬ። ሳይዙ አነስ ያለ ቀላል ነው። በቀላሉ ሊታጠብ የሚችል እንደ ልብ የሚደረግ ነው። 2 ሜትር በ3 ሜትር ምንጣፍ ነው። ኦኬ። ዋጋው ስንት ነው? ይሄኛው 1600 1500 ድረስ ይሸጣል። ኦኬ። ከዚህም ደግሞ በቲክነሱ ወፈር ያለ እስከ 2500 3000 ድረስ ይሸጣል። በጣም አሪፍ። እስኪ ይሄ ደግሞ እሱም የዚህ ዘር ነው። አንድ አይነት ናቸው። ከለር ነው ልዩነታቸው። የከለር ልዩነት ነው ያለው። የፈለከውን ከለር መውሰድ ትችላለህ። እንግዲህ ውድ የገበያ ቤተሰቦች አሁን የተገኘሁት እዚህ ማለት ነው አመት በዓል ካለፈ በኋላ ነው። ብዙ የነበሯትን አገልግሎቶች እንደሸጠች ነው የነገረችኝ። እናንተ ግን እናንተ በፈለጋችሁትን አይነት ዲዛይን የፈለጋችሁትን አይነት አገልግሎት በዚህ ሱቅ ቤት ውስጥ ማግኘት ትችላላችሁ ማለት ነው። እዚህ ጋር ደግሞ የተለያዩ ፍራሾች እያየሁኝ ነው። ፍራሾችም ታቀርባላችሁ ማለት ነው? አዎ። እስኪ ምን ምን አይነት ፍራሾች ናቸው ያሉት? የምን አይነት ውጤቶች ናቸው እነዚህ ፍራሾች? ኢትዮፎም፣ ግሎባል እና ጎልደን፣ ያው ያሉትን እንትኖች እናመጣለን። እስኪ ዋጋቸውን እና ቲክነሳቸውን ምናምን ትነግሪኛለሽ ማለት ነው? ከ24 ጀምሮ እስከ
አስራ ሁለት እሱ 24 ነው ቲክነሱ ቲክነሱ 2500 ብር 2400 ብር ያው እንደ ጊዜው እንሸጣለን። በጣም ያለውን ወጣው ይዋጋው ይሄኛው ነው አሁን ትንሽ ስለጨመረ ነው ያው ሊቀንስም ይችላል ያው የሚወጣበትም አጋጣሚ ይኖራል። እሺ ይሄኛውስ? እነዚህ የላይኞቹ ደግሞ ግሎባል ነው እሱኛው። እሺ እስከ 2600 ብር ድረስ ይሸጣል ቲክነሱ 20 ነው። አዎ ልዩነት አለው ያው በማርኩ በስሙ ጥራቱም ቆንጆ ነው። ኦኬ እንትን አለው ይወደዳል ትንሽ ኢትዮና እሱ ትንሽ ወደድ ይላል። በጣም ጥሩ። እነዚህ እነሱ ደግሞ ጊፍት ናቸው። የላይኛው ደግሞ ግሎባል ነው። ግሎባልና ኢትዮ አንድ ነው ዋጋቸው። ሌሎቹም ደግሞ እንደዚህ ለተማሪ እሱ ትንሽ ሰፋ ይላል። በጣም አዎ 25 ነው። ዋጋው ስንት ነው ይሄ? 2500 ብር። የላይኛው ደግሞ ሜትር ከ50 ነው። ያው እስከ 2500 600 እስከ 3000 ድረስ ያው ይሸጣል። በጣም ጥሩ። እስኪ እነዚህ ደግሞ እዚህ ጋር እንትን እያየሁኝ ነው። አይ የሶፋ ጣለጣሎች ናቸው። እሱን እኔ ሆነኝ የምሰራቸው እዚሁ። ራስሽ በእጅሽ ነው የምትሰሪው? ኦኬ። እዚሁ ነው የምናዘጋጃቸው። እዚህ ላይ ሂሳብ በጣም ላስወርድሽ እፈልጋለሁ፣ ምክንያቱም ራስሽ ነው የምትሰሪው። ያው የሶፋ ትራስም እሰራለሁ፣ የትራሶቹን ልብስ የሶፋም ልብስ እሰፋለሁ። በቃ በተመጣጣኝ ዋጋ ነው። ያን ያህል የተጋነነ ዋጋ አይኖርም። ሀገራችንም ያለውንም ሰው ለማገልገልም ጭምር ነው፣ ለመመረቅም ነው። ስትሰራ ተመርቀ ነው። እንደዛ አድርገን ነው። ያን ያህል ውድ አይደለም። 300 ብር ነው የሚሸጠው። 300 ብር ውድ አይደለም። 300 ብር ያው ሌዘር ስለሆነ ጨርቁ ትንሽ ወደድ ይላል እንጂ ኖርማል ጨርቆቹ አንዱ በ20 ብርም ሂሳብ ምናምን ይሸጣል። እንደ የስራው ይለያያል። የምትጠቀመው እቃ ይወስነዋል። በጣም ማለት መኪናው ላይ ያለው አይነት ደግሞ አንዱ 30 ብር ሂሳብ ነው የሚሸጠው። እዛ ጋር ወይን ጸጅ የቱ ጋር ያለው እሱ ጋር ወይን ጸጅ ነገር አይታይም? እዛኛው ያው ይሄኛው እሱ አሁን የሶፋው እንደዛ ነው። ትንሽ ጨርቁም ወደድ ይላል። ዳንቴል ምንም ስለሚጨርስ እንትን ይላል። እነዛ ደግሞ እዛ ዲስፕሌው ላይ ደግሞ ያሉት እነሱ ረከስ ይላሉ። ስንት ናቸው እነሱ? 20 ብር 25 ብር አንዱ 11ዱን ሙሉ የሶፋውን 200 ብር። ኦኬ በጣም አሪፎች ናቸው እነዚህ። እነዚህ ማለት ነው እነሱ እንደዛ ይሸጣሉ። በጣም አሪፍ። እስኪ ቆይ አሁን ይሄንን ቪዲዮ ካዩ በኋላ አንቺ ጋር መግዛት ቢፈልጉ በምን አድራሻ ነው የሚያገኙሽ? አድራሻሽን እስኪ ንገሪኝ። እሺ የፌስቡክ አካውንትም አለኝ፣ ከዛም ባሻገር ስልክም አለኝ ሞባይል 0912022208 0911 8003 34 ስልክ ቁጥሬ ነው። በማንኛውም ሰዓት ብትደውሉ ያላችሁበት ቦታ ድረስ ማድረስ እንችላለን። ስራውን የፈለጋችሁትን ነገር ብታዙን ፌስቡክ አካውንትሽስ ማን ነው የሚለው? ቤዛ ማር ይላል። ቤዛ ማር። በጣም አሪፍ። እዚህ የምትገኝበት ቦታ? እዚህ እህል በረንዳ ኢትዮጵያ መስተዋት ቤት ፊት ለፊት ነው። አንድነት ህንጻ ብሎክ ፎቁ ስር ነው፣ ምድር ላይ ማለት ነው። በጣም ጥሩ። እንግዲህ ውድ የገበያ ቤተሰቦች እዚህ ያሉ አገልግሎቶች እንዳያችሁት ይመስላል። እንደምትወዱት በጣም ተስፋ አደርጋለሁ። ከስር ባሉ ስልክ ቁጥሮችን ተጠቅማችሁ ከባለቤቷ ጋር ኮንታክት በማድረግ የፈለጋችሁትን አይነት እቃ መግዛት ትችላላችሁ። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትዘንጉ። ሀሳብ አስተያየት ካላችሁ ደግሞ ኮሜንት ላይ አስቀምጡልኝ። ወድጄው ማነበው ነው። ለነበረን ቆይታ በጣም አመሰግናለሁ። ባይ ባይ። ወዳችኋለሁ።